ጤናስጥልኝ ተመልካቾቼ በዛሬው ቪዲዮዬ ቀላል ጤናማና ለሰውነታችን ተስማሚ የሆነ ለቁርስ በኩከራጃ ወይም በኦትሜልና በቆስጣ ለየት ያለ የፓንኬክ አሰራር ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። በመፈጨበት እቃ ውስጥ እንቁላሉን ሙዙ ሩብ ሻይ ማንኪያ ጨው ግማሽ ኩባያ ኦት ወይም ኦትሚል ሩብ ሻይ ማንኪያ የቀረፋ ዱቄት ግማሽ ሻይ ማንኪያ ቤኪንግ ፓውደር ሶስት የሾርባ ማንኪያ ወተቱንና አንድ ኩባያ ትንንሹን ቆስጣ አስገባና ደቅቅ አድርጌ ፈጫቸዋለሁ። ደቅቅ አድርጌ ፈጭቻ አዘጋጅቻለሁ። ወደ መጋገሩ ሄዳለሁ። እመጥበሻው እንዳይዝብኝ ዘይት ያደረኩኝ እሳቱን ቀነስ አድርጌ ፓንኬኩን ጋግረዋለሁ። ሶስት ፓንኬክ ነው ጋገርኩት። ለአንድ ሰው ወይም ለሁለት ሰው በቂ የሆነ ቁርስ ነው። ስንመገብ እንደየምርጫችን ማር ወይም ሲርፕ አድርገን መመገብ እንችላለን። ይህን ይመስላል ጤናማና ለሰውነታችን ተስማሚ ቀለል ያለ የቁርስ አሰራር። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።